በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበራዊ ጦርና የኦርቶዶክስ ክርስቲያኖች ማህበር በጋራ በሚሰሩባቸው ጉዳዮች ላይ ሁለቱም በተገኙበት ጋዜጣዊ መግለጫ ለመስጠት ነው የተገናኘ ነው። ይህን በተመለከተ በማህበራዊ ጦር በኩል እንደሚታወቀው በቅርቡ የኦርቶዶክሳውያንን የህልውና ጥቃት በተመለከተ መግለጫ አውጥቶ ነበር። በዚሁ መግለጫ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኙ መንፈሳዊ ማህበራትና መሰል አደረጃጀቶች አንድ በሚያደርጉን ሃይማኖታዊ ጉዳዮች ላይ ተባብረን አብረን መስራት እንድንችል ጥሪ ማቅረባችን ይታወሳል። በዚህም መሰረት የኦርቶዶክስ ክርስቲያኖች ማህበር አብሮ ለመስራት ፈቃደኛ በመሆኑ በማህበራዊ ጦር በኩል ከፍተኛ ምስጋና እያቀረብን እንግዲህ በኋላ በሚገለጹ አብረን የምንሰራባቸው ጉዳዮች ላይ ሐሳባችን የምንገልጽ ሆኖ አብረን ለመስራት ከዛሬ ጀምሮ በእኛ በኩል ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እንወዳለን። እሺ፣ እናመሰግናለን። እንደሚታወቀው ቤተክርስቲያናችን ካለችበት የህልውና አደጋ አኳያ በቤተክርስቲያን ስር የተደራጁ ማናቸውም መንፈሳዊ አገልግሎት የሚሰጡ ማህበራትና ህብረቶች በጋራ የምንሰራበት ትልቁ ጊዜ መሆኑን እንረዳለን። በዚህ ምክንያት የቦታ ርቀት ሳይገድበን ቤተክርስቲያን አንዲት እንደመሆኗ መጠን በቤተክርስቲያን ላይ የተረጋገጠውን ፈተና በጋራ ለመወጣት በጋራ እንቅስቃሴ ለማድረግና ከአባቶቻችን ስር ሆነን የሚሰጡንን አባታዊ መመሪያ እየተቀበልን ቤተክርስቲያን ላይ የተጋረጠውን የህልውና አደጋ ለመቀልበስ በኦርቶዶክስ ተዋሕዶ ክርስቲያኖች ህብረት እዚህ ከሚገኘው ከማህበረ ህይወት ጋር በጋራ ለመስራት ዝግጁ መሆናችን እናሳውቃለን። እሺ፣ እናመሰግናለን። እንግዲህ በዚህ ደረጃ የሁለቱም መንፈሳዊ ማህበራት አመራሮች በተገኙበት በጋራ የምንሰራባቸው ርዕሰ ጉዳዮች የተለዩ አሉ። እነሱን ወደ መግለጽ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኦርቶዶክስ ተዋሕዶ ክርስቲያኖች ህብረትና በማህበራዊ ጦር መካከል በጋራ ጉዳዮች ላይ አብሮ ለመስራት የተደረገ የስምምነት ሰነድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊት በሚፈቅደው አግባብ በሚከተሉት ጉዳዮች ላይ አብሮ ለመስራት ተስማምተናል። ማለትም አንደኛ የዕቅበተ እምነት ስራዎችን በተመለከተ፣ ሁለተኛ ወቅታዊ ቤተክርስቲያንና የምእመናን የህልውና ፈተናዎችን በጋራ መፍትሄ ለመስጠት በተመለከተ፣ ሶስተኛ የኦርቶዶክሳውያንን ሁለንተናዊ አቅም ማጎልበቻ ስራዎችን በተመለከተ፣ አራተኛ ተቋማቱ በሚሰሯቸው መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ የስልጠናና የልምድ ልውውጥ ለማድረግ በተመለከተ፣ እንዲሁም የኦርቶዶክሳውያንን መሰረታዊ ችግሮች ሊፈቱ የሚችሉ መንፈሳዊ ተቋማትን በጋራ ማቋቋምና በሌሎች አስፈላጊ ጉዳዮች ዙሪያ በጋራ ለመስራት ሁለቱም ማህበራት ስምምነት ላይ ደርሰዋል። የካቲት 3 2014 ዓ.ም አዲስ አበባ፣ ኢትዮጵያ። እናመሰግናለን። እንግዲህ ማንና ማን ነው ይህንን ስምምነት ያደረገው የሚለው ጥያቄ፣ ሁለት ማህበራት ናቸው እዚህ ስምምነት ላይ አብሮ ለመስራት የተስማሙት። አንደኛው ማህበራዊ ጦር ሲሆን ሁለተኛው የኦርቶዶክስ ክርስቲያኖች ህብረት የሚባሉ ናቸው። በራሳቸው በቤተክርስቲያን ህግና ስርዓት መሰረት አባቶቻችን ስር ፈቃድ ወስደው እየሰሩ ያሉ ማህበራት ናቸው።
ሁለቱ ማህበራት አብሮ ለመስራት እንደተስማሙ ነው እንግዲህ መግለጽም እንችላለን። አላማውን በተመለከተ እንግዲህ አሁን የምንገኝበት ዘመን በተለይ በኦርቶዶክሳውያን ላይ መጠነ ሰፊ የሆነ ጥቃት የሚፈጸምበት ዘመን ነው ያለው። ይሄ ማለት እስከ ህልውና የሚደርስ ችግር ውስጥ ነው የምንገኝበት ዘመን የሚያሳየው። ከዚህ የተነሳ ማንኛውም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ያለ ማህበር በዚህ ሰዓት ህልውናን የሚያስቀጥል ስራ ላይ ማተኮር እንዳለበት የሚታወቅ ነው። ከዚህ የተነሳ ለዛሬው እንግዲህ ከኦርቶዶክስ ክርስቲያኖች ማህበር ጋር ጥምረት ፈጥረናል በእኛ በዮቶር በኩል። ከዚህ በኋላም እንዲህ አይነቱ ነገር የሚቀጥል ይሆናል። ሁሉም ማህበራት የግድ ወደ አንድ መጠን ህልውናችንን ማስጠበቅ በመንችልበት የጋራ አጀንዳ ላይ ውጤት ማምጣት ስለሚኖርብን ይሄ ስምምነት አስፈላጊ ሊሆን ይችላል ማለት እንችላለን። እንግዲህ ኦርቶዶክሳውያን በተለያየ አደረጃጀት ሃይማኖታዊ መብታቸውን ለማስከበር ልዩ ልዩ ቅርጽ ይዘው እንደሚገኙ እናውቃለን። በዚህ ሰዓት ትልቁ ጎሏል ብለን የምናስበው የመናበብ ጉዳይ ነው። ከዚህ አንጻር በአራያነት የሚጠቀሰው የሁለቱ ማህበራት አብሮ የመስራት ስምምነት ነው ለማለት እንችላለን እንጂ ከዚህ በኋላም በየቦታው ያሉ ልዩ ልዩ ማህበራት ይህንን አራያነት ተከትለው ሁላችንም ወደ አንድ ጉዳይ መጠን የጋራ የሆነውን ስራችንን መስራት የግድ የሚልበት ጊዜ በመሆኑ አይ ቲንክ ይሄ የሚቀጥል ነው ብለን እናስባለን። ምክንያቱም በዚህ ሰዓት በአራቱም የሀገሪቱ ማዕዘን ኦርቶዶክሳውያን በሃይማኖታቸው ምክንያት ብቻ ልዩ የጥቃት ኢላማ ውስጥ እንደገቡ ሁላችንም እየኖርን የምንታዘበው ነገር ስለሆነ ይህንን በማብራራትም የምናጠፋው ጊዜ አይኖርም። በዚህ ሰዓት ሁሉም አብሮ ለመስራት መዘጋጀት መቻል አለበት። እኛም እንግዲህ ይህንን በር ነው ከፍተናል ብለን የምናስበው ይቀጥላል። በእኛ በኩል ማህበረ ዮቶር እንግዲህ በግልጽ ለሚታወቁ በቤተ ክርስቲያኗ መንፈሳዊ ፈቃድ ስር ላሉ ማህበራት ለአብዛኞቹ የአብሮን ስራ ጥያቄ በደብዳቤ አቅርበናል። በዚህ መሰረት ፈቃዳቸውን የሚገልጹልን ማህበራትን እንግዲህ ፈቃዳቸውን በገለጹበት ጊዜ እንዲህ አይነቱን ስምምነት እየፈጸምን የምንቀጥልና አብረን የምንሰራ ነው የሚሆነው። እንደዚህ ብሎ መግለጽ ይቻላል። ማህበረ ዮቶር ትልቁ ተገንዝቦታል ብለን የምናስበው ኦርቶዶክሳውያን የህልውና ችግር ውስጥ ነው ያለ ነው የሚለውን አጠቃላይ ግንዛቤ ወደ ተቋም ለማምጣት ነው እንግዲህ የሞከረው። በዚህም መሰረት በየደረጃው ማንኛውም ኦርቶዶክስ ቀጣይ ህልውናውን ሊያረጋግጡ በሚችሉት ስራዎች ላይ መጠመድ እንዳለበት የማስገንዘብ ስራ ነው የምንሰራው። እስካሁን ባለው እንዲህ አይነቱን የህልውና ማስጠበቅ ስራ ለመስራት የሚያስችሉ ልዩ ልዩ አደረጃጀቶችንና አሰራሮችን እየዘረጋን ነው የምንገኘው። ከዚህ በኋላም እንዲህ አይነቱን ተልእኮ አጠናክረን ነው የምንቀጥለው። እሺ፣ መልካም አመሰግናለሁ። እንግዲህ ዛሬ የኦርቶዶክስ ተዋህዶ ክርስቲያኖች ህብረት ከማህበረ ዮቶር ጋር ያደረገው የመግባቢያ ስምምነት አጠቃላይ ቤተክርስቲያናችን ባለችበት ወቅታዊ ጉዳይ ላይ በጋራ ለመስራት ከዛም በተጨማሪ ደግሞ ቀጣይ በሆኑ የቅበተ እምነት ስራዎች ላይ ተባብሮ መረጃ በመለዋወጥ ስራዎችን በመስራት ተቋማትን ኦርቶዶክሳዊ የሆኑ ተቋማትን በማቋቋም ጉዳይ ላይ ሀሳብ፣ ምክክር፣ ስልጠናዎችንና የልምድ ልውውጦችን ለመካፈል የተደረገ የመግባቢያ ስምምነት ነው። እንግዲህ ይህ ስምምነት አሁን ካለንበት ጊዜ አንጻር እጅግ በጣም ወሳኝ፣ አስፈላጊና ጊዜውን የጠበቀ ስምምነት ነው ብለን እንወስዳለን። ምክንያቱም በቤተክርስቲያናችን ጥላ ስር የሚገኙ እጅግ በጣም ብዙ ማህበራት ይገኛሉ። ስለዚህ እነዚህ ማህበራት ብቻቸውን በተናጠል ሄደው የቤተክርስቲያናችንን ችግር ይፈታሉ የሚል እምነት የለንም።
ስለዚህ ለሌሎችም ትምርት ሊሆን የሚችል አሪያ ሊሆን የሚችል ፋና ወጊ ስምምነት ነው ብለን እንወስዳለን። እንዲሁ ከማህበራዊ ተወር ጋር ካደረግነው ስምምነት ወተጨማሪ ከሌሎችም ማህበራትና መንፈሳዊ ተቋማት ጋር ስምምነት አድርገን እንዳንድ ኦርቶዶክሳዊ የመጣብንን ችግር ለመቀልበስ በጋራ እንሰራለን። እኛን መሳሌ ማድረግ ትልቅ ነገር ነው ይያስባለሁ። ይህ የኦርቶዶክስ ተዋህዶ ክርስቲያኖች ህብረት በጣም የብዙ መንፈሳዊ ተቋማትና ማህበራት ጥምረት ነው። ከዛ በተጨማሪ ግን አሁንም ያ በቂ ነው ብለን አናስብም። ስለዚህ ከማህበራዊ ተወር ጋር ስምምነት አድርገናል አብረን በጋራ ለመስራት። ሌሎችም ማህበራትና ተቋማት ጋር በጋራ መስራት ትልቅ የሆነ ፋይዳ ይኖረዋል ብለን እናምናለን። በተለይ የቤተክርስቲያንን ድምጽ በተመሳሳይ ጊዜ በተመሳሳይ ሰዓት በአንድ ላይ ለማሰማት አንድ ማህበር ብቻውን ከሚቀሰቀሰው ምዕመን ይልቅ ከሚያሰማው ድምጽ ይልቅ ሁላችንም ሰብሰብ ብለን በጋራ ለቤተክርስቲያናችን አንድ ቃል ተናጋሪ እንዳንድ ልብ መስካሪ ሆነን ቆመን መገኘታችን በዚህ ሰዓት እጅግ በጣም ትልቅ ፋይዳ ይኖረዋል። ለቤተክርስቲያናችንም ለወደፊት መጻኢ ዕድላችንም ቢሆን በጋራ መቆምን የመሰለ ነገር የለም ብለን እናምናለን። የመጨረሻ ግቡ ምንድነው? ኦርቶዶክሳዊ አንድነትን ማምጣት ነው። በቤተክርስቲያናችን ላይ ኦርቶዶክሳዊ አንድነት ማምጣት ነው። ተቋማዊ አንድነት ማምጣት ነው። ቤተክርስቲያን የተጋረጠባትን ፈተና አሸንፎ በጉልህ መውጣት መቻል ነው። ለኦርቶዶክሳውያን ጥሩ የሆነ ጸሐይን ነገን ማሳየት መቻል ነው። ግቡ ይሄ ነው። ማህበራዊ ተወር እንግዲህ ይዞ የተነሳው አጀንዳ የሁሉም ኦርቶዶክስ አጀንዳ ነው። ስለዚህ እዚህ አጀንዳ ውስጥ የማይመለከተው ማንኛውም ኦርቶዶክስ አይኖርም። ከዚህ የተነሳ የህልውና ችግር ውስጥ የገባው ማን ነው ስንል በቤተክርስቲያናችን እንደ ተቋም የህልውና ችግር ውስጥ ነው ያለችው። በየቦታው እየተገፋች እየተቃጠለች እየፈረሰች እየተሰደደች ነው ያለችው። ካህናትም በክህነት አገልግሎታቸው ልዩ የጥቃት ኢላማ በመሆን አሰረ ክህነታቸውን እንዳይጠብቁ የህግ ሚስቶቻቸው በአደባባይ እየተደፈሩባቸው እነሱም በህይወት እየተገደሉ ምእመናንም እንዲሁ ልዩ ልዩ ጥቃቶች እየደረሰባቸው ነው ያሉ። ሌላውም በየደረጃው በሃይማኖቱ ምክንያት የተለየ ጥቃት ውስጥ ስለሆነ ያለው የዚህ ማህበር አጀንዳ የሁሉም ኦርቶዶክሳውያን አጀንዳ ነው ብለን መውሰድ እንችላለን። ከዚህ የተነሳ የሁላችንም አጀንዳ የሆነውን ጉዳይ እንግዲህ ሁላችንም ተባብረን ማንኛውም ኦርቶዶክስ አስፈላጊውን ድጋፍና እገዛ በማድረግ የምንፈልገው ደረጃ ላይ ማድረስ ያስፈልጋል። ከዚህ በኋላ ማህበራዊ ተወር በይፋ የሚፈልጋቸውን ድጋፎችም ለህዝብ ይገልጻል። አብሮ መስራት፣ አብሮ መቆም፣ እንዲህም በመስራት ደግሞ አጠቃላይ የኦርቶዶክሳውያንን አንድነት የመፍጠር ስራ ይሰራል። ለዚህ ሁሉ የሚያስፈልገውን ነገር እንግዲህ ጽፈት ቤታችን ድረስ በመምጣት ማናገርም ማገዝም ይቻላል። ልዩ ልዩ ድጋፎችን እንፈልጋለን ብለን መናገር እንችላለን። እንግዲህ በተለይ የስራ መሳሪያዎችን ከማሟላት አንጻር ብዙ የሚያስፈልጉን ነገሮች በጽፈት ቤት ተዘርዝረው የተቀመጡ አሉ። የምንፈልጋቸው ማገዝ የሚችሉ ማንኛውም ኦርቶዶክሳውያን እየመጡ እገዛቸውን ቢገልጹልን፣ መልካም ፈቃዳቸውን ቢያሳዩን ደስ ይለናል። እኛም በእኛ በኩልም አብሮ ለመስራት ማንኛውንም ኦርቶዶክሳዊ ድጋፍ በጸጋ ለመቀበል ዝግጁ ነን ማለት እንችላለን። እንግዲህ ህብረቱ ከተቋቋመ የተወሰኑ አመታትን አስቆጥሯል። ስለዚህ በእነዚህ አመታት ውስጥ ደግሞ የኦርቶዶክሳውያንን ጥያቄ ለመፍታት እጅግ ትልቅ የሚባሉ እንቅስቃሴዎችን አድርጓል። ዓለም የቤተክርስቲያን ጉዳት እየደረሰባት ያለውን መከራና ስቃይ እንዲረዳ የበኩላችንን አስተዋጽኦ እያደረግን ያለ ነው። በተለይ ሚዲያዎችን በመጠቀም ከመጀመሪያው ከዛሬ 2 ዓመት ካደረግነው ጎንደር ላይ የመስከረም 4 ሰልፍ ጀምሮ በጣም ብዙ ስራዎችን እየሰራ እንገኛለን። ከዛም ባለፈ ግን ኦርቶዶክሳውያን በስም ብቻ ኦርቶዶክስ ከመሆን ወጥተው ትክክለኛ በራሳቸውን በቀኖና በስርዓት በንስሐ መኖር እንዲችሉ የተለያዩ ማህበራት እንዲፈጠሩ እነዚህ ማህበራት የተፈጠሩ ማህበራትም በትክክለኛው ኦርቶዶክሳዊ መርህ እንዲመሩ በማድረግ በኩል አስተምህሮ እንዲጠብቁ በማድረግ በኩል ከፍተኛ ስራ እየተሰራ ይገኛል።
ከዛም በተጨማሪ ደግሞ በመንግስትም ሆነ መንግስታዊ ባልሆኑ ተቋማት በኩል የቤተክርስቲያኑን መብት እንዲያከብሩ የሚያስችሉ እጅግ በጣም ሰፋፊ ስራዎችን ስንሰራ ነው የሰነበት ነው። ስለዚህ ለሌሎች ማህበራት የማስተላልፈው መልእክት የሚሆነው አሁን ያለን ጊዜ ያለንበት ጊዜ ሁላችንም የምንረዳው ነው። ለቤተክርስቲያን መልካም ጊዜ ነው ብለን አናስብም። ነገር ግን ጥሩ ጊዜ መልካም ጊዜ የሰላም ዘመን እንዲመጣ ለሀገራችንም ተበታትነን ከመናደርጋቸው እንቅስቃሴዎች ተቆጥበን በጋራ ጉዳይ ላይ ሁላችንም ሰብሰብ ብለን አንድ ስንሆን ጉልበት ስለምንሆን ኃይል ስለምንፈጥር በአንድነት እንድንቀሳቀስ ጥሪ እናስተላልፋለን።